ሰላም እንዴት ናችሁ ተማሪዎች በዛሬው ትምህርታችን the law of conservation of mass እናያለን the law of conservation of mass የማስ ጥበቃ ህግ ማንኛውም ኬሚካል ሪአክሽን የማስ ጥበቃ ህግን ይከተላል ኬሚካል ሪአክሽን takes place according to the law of conservation of mass ወይም law of chemical combination ይከተላል ማለት ኬሚካላዊ አጸግብሮት የማስ ጥበቃ ህግ ተከትሎ ይካሄዳል ማንኛውም ኬሚካል ሪአክሽን ይሄንን ህግ ይከተላል one of these law is the law of conservation of mass አንዱ ኬሚካላዊ አጸግብሮት ህግ ከምንላቸው አንዱ የሆነው law of conservation of mass ወይም የአንዱ የማስ ጥበቃ ህግ ነው ማለት ከነዚህ ህጎች አንዱ የሆነው የማስ ጥበቃ ህግን እናያለን ለምሳሌ ይሄንን ኬሚካል ሪአክሽን ብንመለከት hydrogen reacts with oxygen to produce water molecule hydrogen የሚባል gas oxygen የሚባል gas ጋር reaction ይፈጥርና ውሃን ይሰጠናል እዚህ hydrogen እና oxygen gasዎች ለኬሚካል reaction ያስፈልጉ መነሻ ቁሳቁሶች ናቸው እነሱም reactants ይባላሉ የኬሚካል አንድ ኬሚካል reaction መነሻ ቁሳቁሶች reactants ይባላሉ አሁን ለምሳሌ በዚህ ኬሚካል ሪአክሽን ውስጥ ሃይድሮጂን ጋስ እና ኦክሲጅን ሪአክታንት ይባላሉ። እነዚህም ከኬሚካል ሪአክሽን በስተግራ በኩል የሚጻፉ ናቸው። በእነዚህ ኬሚካል ሪአክሽን አማካይነት የተገኘውን ውጤት ፕሮዳክት እንላለን። የኬሚካል ሪአክሽኑ ውጤት ወይም ይሄ ኬሚካል ሪአክሽን ከተካሄደ በኋላ ያገኘነውን ውጤት ፕሮዳክት እንላለን። ፕሮዳክት ደግሞ በኬሚካል ሪአክሽን ውስጥ በስተቀኝ በኩል ይጻፋል። በዚህ ኬሚካል ሪአክሽን ውስጥ the mass of reactants ወይም የሃይድሮጂን እና የኦክሲጅን mass ድምር ውጤት ከproduct mass ጋር ወይም ከውሃ mass ጋር እኩል መሆን አለበት ነው ማለት የማስ ጥበቃ ህግ the mass of reactants hydrogen and oxygen and the mass of the product ወይም የዚህ ኬሚካል ሪአክሽን ውጤት የሆነው ውሃ እኩል ነው ማለት ይሄንን ነው conservation of mass ወይም the law of conservation of mass የምንለው የማስ ጥበቃ ህግ ማለት የኬሚካል ሪአክሽን መነሻ ቁሳቁሶች ማስ እና በኬሚካል ሪአክሽን አማካይነት የተገኘው ውጤት ወይም የፕሮዳክት ማስ ኢኩል መሆን አለበት ይላል the law of conservation of mass says that in all chemical reactions the total mass of reactants is equal to that of the product በማንኛውም ኬሚካል ሪአክሽን ወይም በማንኛውም ኬሚካላዊ አጸግብሮት የሪአክታንቱ ወይም የኬሚካል ሪአክሽን የነሻው ቁሳቁሶች ማስ ከፕሮዳክት ማስ ጋር ኢኩል ነው ማለት ነው። ለምሳሌ በዚህ ኬሚካል ሪአክሽን ውስጥ እዚህ ላይ CH4 ሚቴን ጋዝ ከኦክሲጅን ጋር ተዋህደው ካርቦን ዳይኦክሳይድ እና ወተር ሞለኪል እንደ ፕሮዳክት ይሰጠናል። ስለዚህ law of conservation of mass የሚለን የሪአክታንቶቹ ማስ ለምሳሌ CH4 እዚጋ አንድ ካርበን እና አራት ሃይድሮጂኖች 1 2 3 አራት ሃይድሮጂኖች CH4 ነው ኦክሲጅን ሞለኪል ሁለት ጊዜ ኦክሲጅን ሞለኪል O2 ማለት ይሄ አንድ ሁለት ኦክሲጅን የዚህ ሁለት ጊዜ ኮኤፊሺየንት የሚያሳየን ስለዚህ ሚቴን ጋዝ ከኦክሲጅን ጋር ሲቀጣጠል ካርበን ዳይኦክሳይድ እና ወተር ሞለኪል ይሰጣል ይሄ ማለት የካርበን የሚቴን እና የኦክሲጅን ድምር ማስ ውጤት ከፕሮዳክት ማስ ጋር ኢኩል ነው ማለት ነው። ስለዚህ law of conservation of mass ምለው ምንድነው? Atom is neither created nor destroyed. Atoms cannot be created nor destroyed in chemical reaction. በማንኛውም ኬሚካላዊ አጸግብሮት አተሞች አይፈጠሩም አይጠፉም ነገር ግን ከአንዱ ፎርም ወደ ሌላ ይለወጣል ለምሳሌ እዚህ ጋር በሪአክታንት ሳይድ አንድ ካርበን አለ እዚህ ጋር እንደምትመለከቱት በፕሮዳክት ሳይድም አንድ ካርበን እዚህ በጥቁር የምትጠቁሩ የምታዩት ካርበን ነው በሪአክታንት ሳይድ 1 2 3 4 ሃይድሮጂኖች አሉ ወይም በዚህ ከኬሚካል ኢኩዌሽን እንደምናየው በፕሮዳክት ሳይድም አራት ሃይድሮጂኖች አሉ እዚህ ጋር ሁለት ጊዜ 2 4 ማለት ወይም እዚህ ጋር ነጩ ቦል 1 2 3 4 ስለዚህ በሪአክታንት በኩል ያለው የሃይድሮጂን አተም እና በፕሮዳክት ውስጥ በኩል ያለው ኢኩል ነው ማለት ስለዚህ ቶታል ማሱን በዚህ መልኩ
ኢኮን የሪአክታንቱ እና የፕሮዳክት ሳይዱ ማስ ኢኮን ነው ማለት ነው። ኦክሲጅን እዚህ ብንመለከት አራት ኦክሲጅን አተሞች አሉ። 1 2 3 4 ወይም 2 ኦክሲጅን ሞለኪል ማለት ነው። ወደ ፕሮዳክት ብንመጣ 1 2 3 4 በፕሮዳክት በኩልም አራት ኦክሲጅኖች አሉ። ለምሳሌ እዚህ ጋር 2 2 ጊዜ 1 2 አሁን ቶታል 4 ማለት በአጠቃላይ የሪአክታንቱ ማስ እና የፕሮዳክቱ ማስ ከኬም ጋር ሪአክሽን በኋላ ኢኮን ይሄንን law of conservation of mass ያሳየና ያስረዳናል። በዚህ ኬሚካል ሪአክሽን እንደምትመለከቱ መርኩሪ ኦክሳይድ ይሄ መርኩሪ ኦክሳይድ ነው ዲኮምፖዝ አድርገው ወደ መርኩሪ እና ኦክሳይድ አየን ተቀየረ። ስለዚህ መርኩሪ ኦክሳይድ ማሱ 100 ግራም ነው። ከኬሚካል ዲኮምፖዚሽን በኋላ መርኩሪ 93 ግራም ይመዝናል። ኦክሲጅን 7 ግራም ይመዝናል። አሁን በፕሮዳክት ሳይድ በኩል ያለው ማስ እና በሪአክታንት በኩል ያለው ኢኩል መሆን አለበት። የሪአክታንቱ ስታርቲንግ ማቴሪያሉ 100 ግራም ነው። በፕሮዳክት በኩል መርኩሪ 93 ሲደመር ኦክሲጅን 7 93 ሲደመር 7 100 ይሆናል። በግራ በኩል 100 ግራም ነው ኬሚካል ሪአክሽን የጀመረበት። ከኬሚካል ሪአክሽን በኋላ የተገኘው 100 ግራም ነው ማለት ይሄንን the law of conservation of mass ወይም የማስ ጥበቃ ህግ እንላለን። ማስ ሁሌ ኮንሰርቭድ መሆን አለበት። ለዚህ ነው atoms cannot be created nor destroyed። እዚጋ መርኩሪ ኦክሳይድ ወደ መርኩሪ እና ወደ ኦክሲጅን እንጂ የተቀየረው ኦክሲጅን ወደ ሌላ አልጠፋም፣ ሌላ አተምም አልተፈጠረም። መርኩሪም እንደዚሁ። እስቲ በዚህ መሰረት አንድ ምሳሌ እንይ። a piece of magnesium wire weighing 2.4 grams is placed in a beaker and covered with 15 grams of dilute hydrochloric acid. The acid reacts with the metal and gives off hydrogen gas, which escapes into the surrounding air. After the reaction, the content of the beaker weighs 17.2 grams. What is the mass of hydrogen gas produced by the reaction? EMLO 2 ግራም የሚመዝን ማግኔዚየም ዋየር በ15 ግራም በሚመዝን ሃይድሮክሎሪክ አሲድ ቢሸፈን አንድ ቢከር ውስጥ ኬሚካላዊ አጽግሮት ከተካሄደ በኋላ ሃይድሮጂን ጋዝን ወደ አካባቢ ይለቃል። ከሪአክሽን በኋላ ቢከር ውስጥ የሚቀረው 17.2 ግራም የሚመዝን አሲድ ነው። ስለዚህ የሃይድሮጂን ማስ ስንት ነው? ኬሚካላዊ አጽግብሮቱ እንደዚህ ነው። ማግኔዚየም ከሃይድሮክሎሪክ አሲድ ጋር ተዋህደው ማግኔዚየም ክሎራይድ እና ሃይድሮጂን ጋስን ወደ ኤንቫይሮንመንት ይለቃል። የማግኔዚየም ክብደት መጀመሪያ 2.4 ነው። የሃይድሮክሎሪክ አሲድ 15 ግራም ነው። ከሪአክሽን በኋላ የማግኔዚየም ክሎራይድ 17.2 ግራም ነው። በማስ ጥበቃ ህግ የሪአክታንቶቹ ማስ እና የፕሮዳክቱ ማስ ኢኩል መሆን አለበት። ስለዚህ በፕሮዳክት በኩል ደግሞ 17.2 ግራም ነው ያለ። ስለዚህ 17.4 በስተቀኝ በስተግራ በኩል ወይም በሪአክታንት በኩል በፕሮዳክት 17.2 ግራም። ስለዚህ አሁን ኢኩል አይደለ። ስለዚህ ስንት ነው የሃይድሮጂን ጋስ የሚለውን ማስላት እንችላለን። ስለዚህ በማስ ጥበቃ ህግ መሰረት የሪአክታንት ማስ እና የፕሮዳክት ማስ ኢኩል። ሪአክታንት ሳይድ 17.4 ግራም አለ፣ በፕሮዳክት በኩል ደግሞ 17.2 ግራም የሃይድሮጂን ጋስ አይታወም። ስለዚህ በማስ ኢኩዌሽን ኤክስን ቫልዩ ለማግኘት ወይም የሃይድሮጂን ጋስ ማስ ለማግኘት ከሪአክታንቱ የዚህኛውን ውጤት እንቀንሳለን። 17.4 ሲቀነስ 17.2 ኢኩል ይሆና 2 ግራም ይሆናል የሃይድሮጂን ጋስ ነው። ስለዚህ አሁን የሃይድሮጂን ጋስ 0.2 ከሆነ ማግኔዚየም ክሎራይድ 17.2 ከሆነ የሁለቱ ድምር ውጤት 17.4 ግራም ይሆናል ማለት ነው። ይሄ 17.4 ግራም የፕሮዳክት ማስ ከሪአክታንት ማስ ጋር ኢኩል ነው ማለት ነው። ስለዚህ ማንኛውም ኬሚካል ሪአክሽን የማስ ጥበቃ ህግ ይከተላል።